We don't need to make threats, and we won't specify how we will respond to aggression. I have a message for the people of Lebanon. Israel's war is not with you, it's with Hezbollah. We've entered a new phase, titled Open-Ended Battle of Reckoning. የእስራኤልና ሂዝቡላ የመተፋፋዝ ዘመቻ የሞሳድ ረቂቅ የኤሌክትሮኒክስ ጥቃት ውድ የሳሎን ቲዩብ ተከታታያችን እስኪ አንዳፍታ ልብ ብሎ ይስሙን። በሪል ስቴት ዘርፍ ግንባር ቀደምት ነን። በታማኝነት ከ30 ዓመታት በላይ ስራ ላይ ቆይተናል። በርካቶችንም የቤት ባለቤት አድርገናል። እነሆ አሁን የዋጋ ቅናሽ አድርገን በካሬ በ79900 ብር ከባለ 1 እስከ ባለ 4 መኝታ ድረስ ቅድመ ክፍያ ከ383000 ብር ጀምሮ በመሸጥ ላይ እንገኛለን። አያት ሪል ስቴት ግንባታቸው 80 ከመቶ የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሴሚሲ ሚካኤል በአያት ዞን 2 3 እና 8 እንዲሁም በመሪ ሳይቶቻችን እየሸጥን ነው። ከአያት ቤት መግዛት አሁን ነው። ለምን ቢባል ግንባታቸው 80 ከመቶ የተጠናቀቁ ቤቶችን በጣም በቅናሽ ዋጋ በአነስተኛ ቅድመ ክፍያ እየሸጥን ነው። ዶላር ቢጨምር እንዳያስቡ፣ ምክንያቱም ግብይታችን በኢትዮጵያ ብር ነው። በተጨማሪም ከ50 በመቶ በላይ ፓማ የሚያደርጎት አክሲዮን በመሸጥ ላይ እንገኛለን። በርካቶችን የቤት ባለቤት አድርገናል። እርስዎ ምን ይጠብቃሉ? እናንተስ ተጠቀሙ እንጂ አያት የብዙዎች መክበሪያ፣ የብልሆች ምርጫ። ለበለጠ መረጃ በ0922264654 ወይም በ0944242456 ይደውሉ። ከአምስት ወራት በፊት ነበር ወደ 5000 የሚጠጋ ፔጀር በመባል የሚታወቀው ትንሽዬ የጽሑፍ መልእክት መላላኪያ መሳሪያ ሂዝቡላህ እጅ የገባው። እስራኤልን ከምድረ ገጽ ለማጥፋት የሚታገለው ሂዝቡላህ ከሊባኖስ መደበኛ ሰራዊት የበለጠ ጦር ያለውና እስከ አፍንጫው የታጠቀ የሺአዎች ተዋጊ ቡድን ነው። በኢራን ይደገፋል። የአላህ ሰራዊት የሚለውን ስሙን ያወጡለት ራሳቸው የኢራኑ መንፈሳዊ መሪ አያቶላህ ሆሚኒ ናቸው። በሊባኖስ እንደ ሁለተኛ መንግሥት የሚታየው የታጠቀ ቡድን ከእስራኤል ጋር እንደ ተዋጋን የኖረው ወደ አንደኛ ዓመቱ እየተጠጋ ባለው የእስራኤል ሰራዊትና የፍልስጤሙ ሐማስ ግጭት ተሳትፏል። ከአምስት ወራት በፊት ሂዝቡላህ ገዝቶ ለአባሎቹ ያሰራጨው የጽሑፍ መልእክት መለዋወጫ ፔጀር ባልታሰበ መንገድ ባልታወቀ ሁኔታ እየፈነዳ በርካቶችን ጎድቷል። ሞባይል ስልኮች፣ ላፕቶፕ ኮምፒውተሮችና የፀሐይ ኃይል መሰብሰቢያ ባትሪዎች ጭምር በሊባኖስ የተለያዩ ቦታዎች በተመሳሳይ ሁኔታ ፈንድተዋል። ሂዝቡላህ ከውጭ ገዝቶ የሚያስገባቸው የሬዲዮ መነጋገሪያ ወኪቶኪዎችም ልክ እንደተጠመደ ፈንጂ ባንዴ እየተቀጣጠሉ የያዟቸውን ሰዎች ለአደጋ ዳርገዋል። ይህ እንዴት ሊሆን ቻለ የሚለው በአሁኑ ሰዓት መላ ዓለምን ግራ ያጋባ እንቆቅልሽ ሆኗል። ነገርየው የረቀቀ ወታደራዊ አሻጥር መሆኑ በሰፊው እየተነገረ ነው። ይህን ስብስብ ሴራ ደግሞ ከእስራኤሉ የስለላ ድርጅት ሞሳድ ውጪ ሊያቀነባብረው የሚችል እንደሌለ ይገምታል። እስራኤላውያን ሊባኖስ ውስጥ ጥቅም ላይ በዋሉት የሂዝቡላህ ወኪቶኪዎች፣ ፔጀሮች፣ ስልኮችና ላፕቶፖች ጥቃት ለማቀናበር እንዴት ቻሉ የሚለውን ጸሐፊው አብይ ሰይድ በጥልቀት መርምሮታል። እስራኤል በስለላ የተራቀቀች አገር ብትሆንም ሂዝቡላህን ከሚያክል ሚስጥራዊ ሸማቂ ቡድን ጓዳ ገብታ ይህን መሰል ጥቃት ለማቀናበር የቻለችበት መንገድ ያስደንቃል። ወደፊትስ ዓለም አቀፍ የንግድ ትብምን ይኖር ይሆን ወይ? አብዱሰመድ መሐመድ ከጥቃቱ ወዲህ ሊያጎነቁል የሚችለውን ጥርጣሬ ዘርዝርላችኋለሁ። የእስራኤል ጦር ሂዝቡላህ ሊባኖስ ውስጥ መሽጎ ለሚተኩሰው ሮኬትና ሚሳኤል ምላሽ ሲሰጥ ቆይቷል። እስራኤል ወደ ጋዛ ሰራዊት አዝምታ ሐማስን ለመደምሰስ ከባድ ትንቅንቅ ላይ ትገኛለች። ይህን ጦርነት ሳታሸንፍና ሳትቋጭ በሊባኖስ ወታደር አሰማርታ ሂዝቡላህን ለመውጋት የፈለገች አይመስልም። ይልቁንም በርቀት እየደበደበች ማዳከሙን ሳትመርጥ አልቀረችም። ከሰሞኑ በአውሮፕላን በሮኬትና በሚሳኤል የሂዝቡላህን ይዞታዎች እያረሰች ነው። ከዚህ ተከታታይ ዘመቻ በተጨማሪ በረቀቀ ዘዴ የሂዝቡላህ አመራሮችና አባላትን ማስወገድ ጀምራለች። ሂዝቡላህም ቢሆን በሮኬትና በሚሳኤል አጸፋ ይሰጣል።
ይሁን እንጂ በኤሌክትሮኒክስ መገናኛ ቁሳቁስ በተጠመደ ፈንጂ በሂዝቡላህ አባላት ላይ የተፈጸመው ጥቃት መላ ዓለምን እያስገረመ ነው። በእስራኤሉ የስለላ ድርጅት ሞሳድ ተቀራበረ በተባለ ሴራ የሬዲዮ መገናኛ፣ ፔጀር፣ ስልክና ሌሎች የኤሌክትሮኒክስ መገልገያዎች የተከፈተው ጥቃት ያልተለመደ አይነት ነው። ባለፈው ሳምንት ከሊባኖስ የተሰማው ዜና ዱብ እዳ ነው። በሊባኖስ መዲና ቤይሩት ደቡባዊ ክፍል ሂዝቡላህ በሚንቀሳቀስባቸው አካባቢዎች የጽሑፍ መልእክት መለዋወጫ ፔጀር የያዙ ሰዎች ተመሳሳይ አደጋን የገጠማቸው ቀበቶ ላይ የሚሰካው ወይም በማንጠልጠያ የሚያዘው አለዚያም በኪስ የሚሸጎጠው ፔጀር በመጠን ከስማርት ሞባይል ስልክ አፉ ያንሳል። የሂዝቡላህ ሰዎች በአጭር የጽሑፍ መልእክት መረጃ ያለ ስጋት ይለዋወጡበታል። ነገር ግን ድንገት እየፈነዳ የያዙትን ሰዎች ሲገድልና አካል ሲያጎድል ታየ። ፔጀሮቹን የሂዝቡላህ ቡድን አባላትና አመራሮች በሰፊው ሲጠቀሙባቸው ቆይተዋል። የማይጠለፉና ሚስጥራዊ መልእክት ለመለዋወጥ ምቹ ናቸው። እነዚህ መሳሪያዎች መደበኛ አገልግሎት ሲሰጡ በቆዩበት ዘመን እክል አልታየባቸውም ነበር። ባለፈው ሳምንት ግን የደህንነታቸው ታሪክ አከተመ። ከጽሑፍ መልእክት መለዋወጫ ፔጀር በተጨማሪ የሬዲዮ መገናኛ ወኪቶኪዎችም በአንድ ጊዜ ወደ ፈንጂነት ተቀየሩ። የሂዝቡላህ አባላትና አመራሮች እንደተለመደው የሬዲዮ መገናኛዎቹን ወገባቸው ላይ ሽጉጥ አድርገው ሲንቀሳቀሱ ወይም ቁልፉን አብርተው ቤይሩት አንድ ይሰማል አይሰማም እያሉ ለማውራት ሲሞክሩ በድንገት እየፈነዱ ገደሏቸው። የሂዝቡላህ አባላት የሚጠቀሙባቸው ሞባይሎችና ላፕቶፖችም ከአደጋ ነጻ አልሆኑም። የሂዝቡላህ አባላት በዋነኛነት የሚጠቀሙባቸው የኤሌክትሮኒክስ መገናኛ ዕቃዎች ለሁለት ተከታታይ ቀናት ፈንድተው 2700 ሰዎች ፊታቸው፣ እጃቸውና ወገባቸው ላይ ተጎዱ። አይናቸው የጠፋ ሰዎች በርካታ ናቸው። 40 የሚጠጉ ሞተዋል። ይህም ሁኔታ ከእንግዲህ በኤሌክትሮኒክስ መሳሪያዎች መጠቀምን ጥርጣሬ ላይ ጥሎታል። አንድ ሰው አገር አማን ብሎ በሚያወራበት ወኪቶኪና ስልክ ፍንዳታ ጆሮ ግንዱ ሲነድና አናቱ ሲበረከስ ማየት ብዙዎችን ክው አድርጓል። የሂዝቡላህ አባላት የእስራኤል ሞሳድም ሆነ ማንም መረጃ አይጠልፍብንም ብለው የሚጠቀሙባቸው ፔጀሮች በኪስና ወገባቸው ላይ የፈነዱ ሲያቆስሏቸው በሮኬትና ሚሳኤል ከሚካሄድ ውጊያ በላይ ነው ያስበረከካቸው። ሂዝቡላህ በሚጠቀምባቸው ወኪቶኪዎችና መልእክት መለዋወጫ የኤሌክትሮኒክስ መሳሪያዎች ውስጥ ቦምብና ደማሚት ያጠመደው ማን ነው የሚለው ጥያቄ መላ ዓለምን እያወዛገበ ነው። ሂዝቡላህና ደጋፊዎቹ እስራኤል በተለይም የስለላ ድርጅቷ ሞሳድ ይህን ሴራ እንደጠነሰሰ ተናግሯል። ይሁን እንጂ ኤሌክትሮኒክስ መገልገያዎቹ የተገዙት ከሌሎች አገራት በመሆኑ እስራኤል ጥቃቱን አቀናብራለች ብሎ ሙሉ ለሙሉ ለመደምደም አስቸጋሪ ሆኗል። ይህን አይነት የረቀቀ የጥቃት ሴራ እንደ ሞሳድ ባለ ድርጅት ካልሆነ በሌላ ሊሞከር እንደማይችል የሚሞግቱ ወገኖች ጣታቸውን በእስራኤል ላይ መቀሰርን መርጠዋል። ይህን መላምት የሚያጠናክሩ አያሌ አብነቶች ይጠቀሳሉ። የፍልስጤሙ ሐማስ መሪ ኢስማኤል ሐንያ የቅርብ ጊዜ ግድያ እስራኤል በምስጢራዊ ጥቃት የተካረች እንደሆነች ከሚዘረዘሩት ነጥቦች አንዱ ነው። ሐንያ በኢራን መዲና ቴህራን ያውም የጠንካራው ጦር የእስላማዊው አብዮታዊ ዘብ የእንግዳ መቀበያ አፓርትመንት ውስጥ ባረፉበት ከፍተኛ ጥበቃ ሳይለያቸው በድሮን አለዚያም በፈንጂ ወይም በሚሳኤል ይሁን ምንነቱ ባለየ መንገድ ደፍሮ መግደል ከእስራኤላውያን ውጪ በሌላ እንደማይሞከር ይናገራሉ። ገዳይ የተባለችው እስራኤልም ሆነች ኢስማኤል ሐንያን መጠበቅ አልቻለችም የምትባለው ኢራን ስለ ሁኔታው በይፋ የገለጹት ነገር የለም። በአንዳንዶች ግምት እስራኤላውያን ኢስማኤል ሐንያ ቴህራን ውስጥ በተደጋጋሚ የሚያርፉበትን አፓርታማና ክፍሎች በጥንቃቄ ቀድመው አጥንተዋል። በሰላዮቻቸው አማካይነት ሁለት ወራት ቀድመው በክፍሎች ውስጥ ቦምብ አጥምደው ጠብቀዋቸዋል። አምስት ፎቅ ያለውና በሰሜናዊ ቴህራን ሳዳባድ መንደር በተገሸረው የእንግዳ ማረፊያ ሕንፃ ኢስማኤል ሐንያ በሚጠቀሟቸው ክፍሎች ቀደም ብለው ሲ4 የተባለ ፈንጂ ማጥመዳቸው ተገምቷል። ሲ4 የተባለ ፈንጂ ከ1.2 እስከ 6 ሜትር ዙሪያ ክበብ ያለውን ቦታ ማውደም ይችላል። ኢስማኤል ሐንያ ከግል ጠባቂዎቻቸው ጋር የያዟቸው በአጠቃላይ የአፓርታማው 3 ክፍሎች በዚህ ቦምብ ጋይተዋል።
የርቀት መቆጣጠሪያ መሳሪያ ይዘው አመች ጊዜ የተጠባበቁት የእስራኤል ሰላዮች ቦምቡን አፈንድተውታል በማለትም ይገልጻሉ። ሌላኛው መላምት እስራኤል ያሰማራቻቸው ሰዎች አፓርታማውን በሚሳኤል መተውታል የሚል ነው። ስፓይክ የሚባል የረጅም ርቀት ሚሳኤል በመተኮስ የእስማኤል ሃንያን ክፍሎች መጥቶ ማውደም እንደሚቻል ተንታኞች ያምናሉ። አፓርታማው ካለበት መንደር በቅርብ ርቀት ኮረብታማ ጫካ ይገኛል። በዚህ ቦታ የመሸጉ የእስራኤል ልዩ ጦር አባላት በትከሻ የሚነገተውን ሚሳኤል እንደተኮሱት የዚህ መላምት አቅራቢዎች ያስረዳሉ። ተኳሾቹ 7 ኪሎ ግራም ቦምብ የሚያስፈነጥረውን ሚሳኤል ያጠመዱት በምሽት ጨለማ ኢላማን ነጣጥረው መመልከት የሚያስችል መነጽር አድርገው እንደሚሆን ይታመናል። አንዳንድ የመንደሩ ነዋሪዎችም ጥቃቱ በተፈጸመ ምሽት በሰማይ ላይ የሚበር ብርሃናማ ነገር እንደተመለከቱ መናገራቸው ደግሞ ይህኛውን ግምት አጠናክሮታል። ሆኖም እስራኤል ያውም ከፍተኛ ጥበቃ የማይለየው የጦር ሰራዊቱ እንግዳ ማረፊያ መንደር አቅራቢያ ሚሳኤል የታጠቁ ሰዎች ማሰማራቷ ጦርነት ከማወጅ አይለይም የሚሉ ወገኖች መላምቱን ያጣጥሉታል። እስማኤል ሃንያ ተገደሉበት ተብሎ በሶስተኛነት የተጠቀሰው የጥቃት ዘዴ በF-35 አውሮፕላን የሚፈጸም ድብደባ ነው። ጀቷ ከራዳር እይታ የመሰወር ብቃት አላት። ነገር ግን ኢራን ውስጥ በሚገኝ አፓርታማ መጠጋት ቀላል አለመሆኑ ይነሳል። ኢራን S-300 የተባለ ከምድር ወደ ሰማይ ተወንጭፎ ማንኛውንም አይነት የአየር ጥቃት ማክሸፍ የሚያስችል የሚሳኤል መከላከያ መሳሪያ ታጥቃለች። እንደ አውሮፓውያን አቆጣጠር በ2016 ከሩሲያ በ800 ሚሊዮን ዶላር የተገዛው የኢራን የሚሳኤል መከላከያ ለF-35 የእስራኤል ጀቶችም ቢሆን ስጋት መሆኑ ይነገራል። እስራኤል እስማኤል ሃንያ የተባሉትን አንድ የሐማስ መሪ ለመግደል የ100 ሚሊዮን ዶላር ዋጋ ያለው ጀት ለአደጋ ታጋልጣለች ወይ የሚለውም ያከራክራል። እስራኤል የሂዝቡላህን ቁልፍ አመራሮች ያስወገደችበትን የተለያየ አይነት የግድያ ሴራ በማጣቀስ ፔጀርና ወኪቶኪን እንደ ፈንጅ መጠቀሟ አያስገርምም ሲሉ የሚሞግቱ አሉ። ፏድ ሹክሪ የተባለውን ቁልፍ አመራር በደቡብ ቤሩት በሚገኝ ባለ 7 ፎቅ የሂዝቡላ ጽሕፈት ቤትና መኖሪያ ሕንፃ ላይ የተገደለበትን መንገድ እንደ ማስረጃ ያነሱታል። ሰውየው በሁለተኛ ፎቅ ላይ ሆኖ ሥራውን እያከናወነ ነበር። ድንገት በሚያውቀው ሰው ድምፅ ተመሳስሎ በተደረገለት የስልክ ጥሪ ከቤተሰቡ ጋር ወደሚኖርበት 7ኛ ፎቅ በአስቸኳይ እንዲወጣ ይነገረዋል። 7ኛ ፎቅ ሲደርስ በጨረር የሚመራ ሚሳኤል ከአውሮፕላን ወይም ከድሮን ተወንጭፎበት ካየ፣ አጠገቡ የነበሩ 2 ሰዎች ብቻ ናቸው ቆስለው በሕይወት የተረፉት። የእስራኤል መንግሥት ከቅርብ ጊዜ ወዲህ በዚህ መልኩ በራሱ ላይ ሊደርስ የሚችለውን አደጋ ቀንሶ ጥርስ የነከሰባቸውን ሰዎች በተናጠል ኢላማ እያደረገ ጥቃት መፈጸሙ ተደጋግሟል። የሰሞኑ የኤሌክትሮኒክስ መሳሪያዎቹን የማፈንዳት ጥቃትም የዚሁ ስልት አካል ይመስላል። ሂዝቡላ የገዛቸው ፔጀሮችና ወኪቶኪዎች ባትሪያቸው ነው የካየው። ሂዝቡላ የሚጠቀማቸው ወኪቶኪዎች አይኮም የተባለው የጃፓን ሬዲዮ መገናኛ ኩባንያ ውጤት መሆናቸው ይነገራል። ነገር ግን ድርጅቱ ወኪቶኪ መስራት ካቋረጠ 10 ዓመታት እንዳለፈው አስታውቋል። በሂዝቡላ አባላት ኪስ ውስጥ እንዳሉ የፈነዱት ፔጀሮች ደግሞ ከታይዋን ጎልድ አፖሎ ድርጅት መገዛታቸው ነው የተጠቀሰው። ኩባንያው ግን ቢኤሲ ለተባለ የሃንጋሪ ድርጅት የማምረት መብቱን አሳልፎ መስጠቱን ጠቁሟል። ይህ የሃንጋሪ ድርጅት ከታይዋን ደሴትና ከሌላ ሀገር ድርጅቶች ፍቃድ እየወሰደ ፔጀር ሲሰራ ቆይቷል። ፔጀሮች ውስጥ ታዲያ ፈንጂ ያጠመደው ማን ይሆን የሚለው ነው እያመራመር ያለው። ከታይዋን ደሴት ወይም ከእስያ ሀገራት መለዋወጫ ተገዝቶ በሃንጋሪ ለመገጣጠም ሲጓጓዝ የእስራኤሉ ሞሳድ ፈንጂ ሳያጠምድበት እንዳልቀረ ይጠረጥራል። ወኪቶኪና ፔጀር ውስጥ ባትሪ መሰል ፈንጂ እየቀበሩ ለሂዝቡላህ በመላክ በሚፈልጉት ሰዓትና ሁኔታ በርቀት መቆጣጠሪያ ማፈንዳት መቻሉም እያጠያየቀ ነው። በሌላ በኩል ደግሞ ፈንጂው በተወሰነ ሰዓት ሌት ተሞልቶ እስራኤላውያን በሚፈልጉበት ወቅት ሊቀጣጠል እንደሚችልም ተገምቷል። የሂዝቡላ ሰዎች 20 ግራም የሚመዝን ፈንጂ ነው በፔጀሮች ውስጥ ያገኙት። በፔጀር ውስጥ 2 ባትሪ ይኖራል። እያንዳንዱ ባትሪ 23 ግራም ይመስላል። ይህ ደግሞ ሌላ መላምት እስካልተሰነዘረ ድረስ ፔጀሮቹም ሆነ ወኪቶኪዎቹ በተመሳሳይ ሰዓትና ሁኔታ ፈንድተው ጉዳት ያደረሱት በባትሪዎቻቸው አማካይነት እንደሆነ የሚቀርበውን ሙግት አሳማኝ ያደርገዋል።
እስራኤልና ሂዝቡላህ በተደጋጋሚ ሊባኖስ ምድር ላይ ተፋልመዋል። ሆኖም ሁለቱም ዝለውና ሊባኖስን አውድመው ግጭታቸውን ያለመሸናነፍ ነው የቋጩት። እንደ አውሮፓውያን አቆጣጠር በ2006 ሰባተኛ ወር 12ኛ ቀን ላይ ሂዝቡላህ ሮኬት ተኮሰ። የእስራኤል ጦር ሮኬቱ ወደ ተተኮሰበት አቅጣጫ ትኩረት ሲያደርግ የሂዝቡላህ ሸማቂዎች በሌላ አቅጣጫ ሰብረው ገብተው 8 ወታደሮችን ገድለው 2 ማርከው ወሰዱ። የሂዝቡላህ መሪ ሐሰን ነስራላ የማረኳቸውን የእስራኤል ወታደሮች የታሰሩ የቡድናቸውን አባላት ለማስፈታት መደራደር ያደረጓቸው። የእስራኤል መንግስት ሁለቱን ወታደሮች ሳያስመልስ ላለማደር በሂዝቡላህ ላይ ጦርነት አወጀ። የእስራኤል ሰራዊት ቅጽበታዊ ያለውን አጸፋ በሂዝቡላህ ላይ ሰነዘረ። ሂዝቡላህ ኢራን ያስታጠቀችውን ዘልዛል የረጅም ርቀት ሚሳኤል በ39 ደቂቃ ውስጥ አጣ። እስራኤላውያኑ በአውሮፕላን በሚሳኤልና በሮኬት ሊባኖስን ለበለቧት። ከአስር ቀን በኋላ ደግሞ እግረኛ ጦራቸውን አንቀሳቅሰው ወደ ሊባኖስ መሬት በመዝለቅ ሂዝቡላህን ማሳደድ ያዙ። ይሁን እንጂ ሂዝቡላህ ያን ሁሉ የእስራኤል ውርጅብኝ የተቋቋመበት መንገድ ያስገርማል። አንድ ወር ቆይቶ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቁጥር 1701 የተባለ አስቸኳይ ተኩስ አቁም እንዲደረግ የሚያዝ ውሳኔ አሳለፈ። ውጊያውም ቆመና ሂዝቡላህ በደቡብ ሊባኖስ የሸመቀበትን አካባቢ ለቀቀ። የሀገሪቱ መደበኛ ሰራዊትና የተባበሩት መንግስታት ሰላም አስከባሪ ኃይል አካባቢውን እንዲቆጣጠር ስምምነት ተደረሰ። በወቅቱ የእስራኤል መሪዎች ሂዝቡላህን ድምጥማጡን አጥፍተው ወታደሮቻቸውን በቀላሉ ማስለቀቅ እንደሚችሉ ቢያስቡም የገጠማቸው መከላከል ግን የዋዛ አልነበረም። የእስራኤል ጦርና ሂዝቡላህ እስኪዝሉ ከመዋጋት ባለፈ ምንም ሳያተርፉ ውጊያው ተደመደመ። አሁን ግን እስራኤል ከጦርነት ይልቅ ሂዝቡላህም እጅግ በረቀቀ የኤሌክትሮኒክስ መሳሪያ ፍንዳታ ማዳከም የፈለገች ይመስላል። ዓለም አቀፍ ተንታኞች እንደሚሉት እስራኤል በሺዎች የሚቆጠሩ ፔጀሮችና የሬዲዮ መገናኛዎችን በማፈንዳት ጥቃት ያካሄደችው ለከባድ ዘመቻ ስለተሰናዳች ነው። የሂዝቡላህ ታጣቂዎችና አዛዦቻቸው እስራኤላውያን በኤሌክትሮኒክስ መሳሪያ ታግዘው ለሚያካሄዱት ስለላና ለሚፈጽሙት ጥቃት ላለመጋለጥ አብዝተው ይጠነቀቃሉ። ፔጀር አጭር የጽሑፍ መልእክት የሚላክበት፣ ወኪቶኪውም ሰፊ ቦታ የማያካልል መሆኑ የተሻሉ መገልገያ ናቸው የሚል እምነት አሳድሯል። ነገር ግን አሁን ሁኔታው ተቀይሯል። ከእንግዲህ የሂዝቡላህ አባላት የቴክኖሎጂ መሳሪያዎችን ተጠቅመው መረጃ ለመለዋወጥ ይቸገራሉ። እስራኤላውያን የታጣቂዎችን መረጃ የመለዋወጥ አቅም የማዳከም ግብ እንዳስቀመጡ ያስጠረጥራል። ከዚህ በኋላ በአዛዦች መካከል መረጃ መላላክ የሚቻለው በብታሽ ወረቀት ላይ ጽፎ በአካል ሰው አስይዞ በመስደድ ይሆናል። ሂዝቡላህ በዚህ መንገድ በእስራኤል ላይ ጥቃት ለመክፈት የሚያደርገውን እንቅስቃሴ ያጓትትበታል። በጦርነት ወቅት ጊዜ የሚኖረው ሚና በቀላሉ የሚታይ አይደለም። የእስራኤል ጦር ራሱ ለጥቃት ከተነሳ የሂዝቡላህን አዛዦች የመረጃ ልውውጥ ማዘግየት ቁልፍ የውጊያ ስልት አድርጎ ሊጠቀመው ይችላል። በመሆኑም ቡድኑ ሊኖረው የሚችለውን አማራጭ ለመከለስ ይገደዳል። የዚህ አይነቱ ጥቃት በቡድኑ አባላት ላይ የሚያሳድረው ተጽዕኖ ከባድነትም የትየለሌ ነው። የቡድኑ ታጣቂዎች በአዛዦቻቸው ላይ የሚኖራቸውን እምነት ይሸረሽሯል። የበላይ ኃላፊዎች ከውጭ አገራት የሚገዙትን መገልገያ በአግባቡ ይመረምራሉ ወይ የሚል ጥያቄ ያጭራል። የቡድኑ መሪዎች በበኩላቸው የተፈጠረውን ችግር ሊያርሙ በሚችሉበት መንገድ ላይ ለመወሰን ይፈትናሉ። የገዙትን መገልገያ ሁሉ መጣል የተሻለ መሆን አለመሆኑን ለማገናዘብ እንኳ ይቸግራል። በእንደዚህ አይነቱ የጦርነት ጊዜ በእጅ ላይ ያለውን ዕቃ ጥሎ ከባዶ መጀመር ያዳግታል። የእስራኤል ሰራዊትና የስለላ ድርጅት ሞሳድ ፈጽሞ የማይጠበቅን ነገር እንደ ጦር መሳሪያ በመጠቀም ይታወቃሉ። አሁን ፔጀርና ወኪቶኪን ፈንጂ ማጥመጃ አድርጎ የሂዝቡላህን የውስጠኛ ሐዋስ ሰርስሮ የሚገባበትን ብልሃት መፍጠራቸው ብዙዎችን አስገርሟል። የሂዝቡላህን የእዝ ሰንሰለት ሳይበጥስ እንዳልቀረም ተገምቷል። አንደኛ ነገር ሰንሰለት ውስጥ በተዋረድ የሚገኙ ሰዎች ደህንነታቸው ሊያሳስባቸው ይችላል። አጠገባቸው የሚገኘውን ዕቃ ሁሉ መጠራጠራቸው ግድ ይሆናል። ሁለተኛው ጉዳይ ደግሞ እርስ በርስ ለመገናኘት የሚፈጠረው መሰናክል ነው። ሂዝቡላህ እስራኤልን ለማጥቃት አይደለም ራሱን ለመከላከል አቅም ያጣ ይሆናል። ነገር ግን ይህ ቡድን ተራ አደረጃጀት ያለው አይደለም። ከውድቀቱ ፈጥኖ የማገገም ችሎታ ታድሏል። የእስራኤል ባለሥልጣናትም ቡድኑ ከብዥታው ከመንቃቱ በፊት ሳይታጠቅ ሊደርሱበት ያሰቡ ይመስላል። የፔጀር ፍንዳታው የቆሰቆሰው ብናኝ ገና ሳይገለጥ ነው።
የእስራኤል ውስን ሰራዊት ከጋዛ ወደ ሊባኖስ ጠረፍ መገስገስ ጀመረው። ከሰሞኑም ደቡባዊ ሊባኖስ ውስጥ የሂዝቡላህ ይዞታቸው የተባሉ ቦታዎች በአየር እየተደበደቡ ነው። ጦሩ ድንበር ለሚገኙ ሊባኖሳውያን ለቀው እንዲወጡ ቀድሞ አስጠንቅቋል። ቢሆንም በየዕለቱ ከሂዝቡላህ ታጣቂዎች ባሻገር ሕፃናትን ጨምሮ በርካታ ሰላማዊ ሰዎች እየተገደሉ ነው። የእስራኤል መከላከያ ኃይል አፈቀላጤ ሪር አድሚራል ዳንኤል ሃጋሪ ሊባኖስ ውስጥ የተጠናከረና ጠላትነት ጥሎ የሚመታ ዘመቻ መጀመሩን ተናግረዋል። ይህ ዘመቻ መኖሪያ መንደሮችን ሁሉ ያዳርሳል። ምክንያት ያለው ደግሞ ሂዝቡላህ የመኖሪያ መንደሮቹን መሸሸጊያ ማድረጉን ነው። አፈቀላጤው ኢላማ ውስጥ በገቡ መንደሮች የሚኖሩ ሊባኖሳውያን በቶሎ እንዲለቁ የሚጠይቅ የድምፅና የምስል ማሳሰቢያ በማኅበራዊ ትስስር ገጾች አሰራጭተዋል። አጭር የጽሑፍ መልእክት ለሊባኖሳውያኑ በሞባይላቸው ተልኮላቸዋል። የእስራኤል ጦርና የሂዝቡላህ ትንቅንቅ አሁን እያደገ መጥቷል። ቀስ በቀስ ወደ መደበኛ ጦርነት እንዳይሸጋገር ያሰጋል። በእርግጥ ደግሞ ከዚህ በኋላ ይበርዳል ተብሎም አይጠበቅም። ጦሩ አስፈላጊና አስገዳጅ ካልሆነ በስተቀር የአየር ጥቃቱን ብቻ እንደሚያፋፍም አረጋግጧል። በዚህም ሦስት ጉዳዮችን የማስፈጸም ግብ ሰንቋል። የመጀመሪያው ሂዝቡላህ ወደ ሰሜናዊ እስራኤል የሚያስወነጭፈውን ሚሳኤል ማስቆም ነው። ይህ ደግሞ ድንበር አካባቢ የተኮለኮሉ የቡድኑን ታጣቂዎች በመደምሰስ ይሳካል። የቀሩትን ከጠረፍ ማራቅ ይሆናል። ያኔም የሂዝቡላህን ሮኬትና ሚሳኤል ፈርተው ከሰሜናዊ እስራኤል የሸሹ ነዋሪዎች የሚመለሱበት ሁለተኛው ግብ ይሟላል። ሦስተኛው የሂዝቡላህ እጅግ ስልጡን ብርጌድ የሚባለው የራድዋን ክንፍ የዘረጋውን ወታደራዊ መሠረተ ልማት ማፈራረስ ነው። የእስራኤል ጦር ሦስቱን ግቦች ለመፈጸም ደቡባዊና ምስራቃዊ ሊባኖስን መደብደቡን ቀጥሏል። በአንዳንድ አካባቢዎች ላይ እስከ 80 በሚደርስ ድግግሞሽ መቀጥቀጡን ነው የሊባኖስ መገናኛ ብዙሃን እየዘገቡ ያለው።